የዛሬው እንግዳችን በሀገራችን የሥነ ጥበብ ታሪክ ከ50 ዓመታት በላይ በሥራዎቻቸው የሀገርን ባህላዊ፣ ሃይማኖታዊ፣ መልክዓ ምድራዊ አቀማመጥ በስዕልና በቅርጻቅርጽ በማሳየት የሚታወቁት የክብር ዶክተር አርቲስት ሻምበል ለማ ጉያ ናቸው። ስለ ትውልድና እድገታቸው እንዲህ ያጫውቱናል። የገበሬ ልጅ ነኝ እንጂ ገኖ ነው ተወለድኩት። የገበሬ ማህበር በ1900 እንግዲህ 21 ዓመተ ምህረት በሀገራችን የሥነ ጥበብ ታሪክ ውስጥ ዝነኛ የሆኑት አርቲስት ሻምበል ለማ ወደ ጥበቡ እንዴት እንደገቡ ይናገራሉ። እኔ ትንሽ በአምስት ዓመት ሆኜ ነው እረኛ ሆኜ ነው እኮ ስራ ነበርኩ። እዛ እኔ አፈር እየሰበሰብኩ እያቦካ ላም፣ በሬ፣ አህያ፣ እረኛ እየሳድኩም ይሰራል ስል እንዲያውልኩ ትንንሽ አድርገ ቤት ገብቼ ደግሞ ከሰል ምናምን እየበጠበጥኩኝ ግድግዳ ላይ ይሰራል። ታዲያ ከከተማ ወደ ገጠር የሚሄዱ ሰዎች ይህ ልጅ ጎበዝ ነው ለምን ትምህርት ቤት አታስገባ ብሎ አባቴ ስላስቸገሩ አባቴ ትምህርት ቤት አስገባል። ከዚያ ጀምሬ ነው ማለት ነው። አርቲስት ለማ ጉያ ክንፍ ኤሌቬተር ሞተር የተገጠመለትን የአውሮፕላን ሞዴል በእንጨት በመስራት በቀለምና በአርማ በማስዋብ ንጉሥ አፄ ኃይለሥላሴ ከደብረ ዘይት ቤተ መንግሥት ሲመጡ ጠብቀው በማስቆምና የሰሩትን ሥራ በማሳየት ያስደነቋቸው ሲሆን እሱንም ተከትሎ ወደ አየር ኃይል የመግባት ዕድሉን እንዴት እንዳገኙ የሚሉን አለም። አይሮፕላን ሞዴል ሰርቼ ለንጉሱ አቀረብኩ። ምን ትፈልጋለህ? ምን እናደርግልህ? የአየር ኃይል መግባትና ፓይሎት መሆን አለብኝ ብዬ ነው ነገርኳቸው። ቀጥታውን ነው የአየር ኃይል ያስገቡ። ምክንያቱም አየር ኃይል ከሁሉ ነገር አለ። ዩኒቨርሲቲ እንኳን ትምህርት ልምድ ለማድረግ እዚህ መጥቶ ነበር ተምሮ የሚሄዱት። ስለዚህ እኔ አየር በመግባቴ በጣም ትልቅ ነገር ነው። በአቋራጭ ገባው ሁሉን ነገር ተማርኩ። በእውነት በሀገራችን የቆዳ ሥራ ረዥም ዕድሜ ያስቆጠረ ቢሆንም የአርቲስቱ ሥራዎች ግን በተለይ የፍየል ቆዳ ሙሉ በሙሉ ጸጉሩ ሳይነሳ ተፈጥሯዊ ወዙንና መልኩን ይዞ የፊትን ገጽ ብቻ በቀለም በመስራት ስለሚሰሯቸው ሥራዎች ያጫውቱናል። ይሄ ደግሞ የቆዳ ታውቃለህ፣ በኃይለሥላሴ ጊዜ በቀላሉ አንድ ቲዩብ ቀለም አለች ከእንግሊዝ ሀገር ነው የምሰጠው። ያን ከዛ የገዛ እንሰራለን። ሶስት ብር ነበር ያን ጊዜ። ኦኬ፣ አሁን ያው ይሄኛው እንትኑ ስለመጣ ይሄ ሶሻል ጉዳይ መጣ። ከዛ በኋላ ስዕል የሚባልም ነገር የለም፣ ቀለም አይመጣም፣ ብሩሽ አይመጣም፣ ችግር። ይሄኛም ደግሞ በዛን ጊዜ ከጠቅላይ ሚኒስትር ጀምሮ አርቲስቶች ማህበር ውስጥ ነው። እሳቸውም ሳሪ ናቸው። የፈለግነው ነገር መጠቅ ይመጣልናል። አሁን የለም፣ ምን እናደርግ? በኋላ እኔ ቀለም ስለጠፋ ወይም ቆዳ ሞዛይክ ቆይ ያልኩና ሸሙዙ ላይ ሞዛይክ ለጠቁና ኮቱ ደግሞ ጥቁሩ ነው፣ ጥቁሩ ይቀመጣል። ቀይ ከሆነ ቀዩ አለ። ፍየል በየቦታ ነው። ያኛ ጥሩ የሆነ አሁን መውጣት ጀመረ። ከዛ በኋላ እኔ ሰላሉ አምባሶች መጡ። ስራ እየሰራሁላቸው ስሉ ደስ እያላቸው እነሱን እየመከሩ እነሱን እያለ ብዙ ጀመር አጠናውና ደግሞ ይሄ አይደለም እንዴት ነው ይሄ ቆዳ ጸጉሩ እንዳይበተን ምን ማድረግ አለ? እንደውም በደርግ ጊዜ እኔ ቅድመ ነበር የአንበሳም በኮንትሮባንድ አይተን ይገደልና ይሄ መጀመሪያ ለእኔ ነው ቅድመ የሚሰጥ ነበር ምሰልሸን የዚቼ ሰርሲሰዶ ቫይረስ አለ። ሌሊቱን እዛ ግድግዳ ላይ በሙሉ አለ። ምክንያቱም የለም የሚይዞ ነገር የለም። እዛ ይተፋል፣ ዳ ይበለዋል። ይሄ አደለ ታዳ ምን እናለ? ልክ እንደተገደለ እንደታረደ የከብቱ ፍየሎቹ በሁለት ሰዓት ውስጥ ስፔሻል ጨዋለ ያንን ይቀባና ቦታ ላይ ነው ለሙሙ ነጭ ብሎ ከውስጥ ከወጣ በኋላ አሁን ሄዶ አይበጣል። ያንን ቶሎ ቀድሜ ወደ እንትን ወስዳለሁ ፋብሪካ። ይህ ፋብሪካ ደግሞ ከዛ በኋላ አሽቶ ከብልጭ አድርጎ ሽታም እንዳይኖር አድርጎ ያወጣ ዳጠጎ አለቀ። ይሄ ለጊዜው ብዙ ጊዜ ሰዎች በቆዳ ላይ ይሰራል። ይህ አይደለም፣ ይህ አይደለም። ቆዳው በጣም በሽታ አለ። አንዱ ወገር ወደ አንዱ ወገር መሄድም አይችልም። ይሄ ግን ሄዶ ታክሞ እዛ ገብቶ ይወጣ እንደሆነ በሽታም የለም ሊሆን ይችላል። ግራና ጥሩ ነው፣ ግድ የለም ምንም ችግር የለም። ያኛ ግን አስቸጋሪ ነገር ነው።
እና ይህንን በማድረግ በየጊዜው እያሻፋልኩ ሄድኩና በዚህ ነው ይህንን የሰራሁት በሙሉ። በ1968 ዓ ም ያለ ዕድሜያቸው በጡረታ እንዲገለሉ የተደረጉት የጥበብ ሰው ባለፉት ዘመናት ያሳዩትን የሚያዩትን የአስተዳደር ብልሽት በስዕላቸው በማውጣት ለእስርና እንግልት የሚዳርጉ የስዕል ሥራዎችን በድፍረት ያሳዩ እንደነበር ይናገራሉ። ምን አደረግኩ? በዚያን ጊዜ ሰው ብስለው ይገልኛል። ከአድሬሽን ያስረ መቶ የሚገሉኝ ነበር። አሁን እኔ ነበር በኋላ መጨረሻው ልንገርና እዚህ ላይ አልጋ ስልጣን ነው አባባ አይታ። ስለዚህ አሁን እዚያ ላይ ድመቶቹ አይጥ አልጋ ስር ቁጭ ብላ በቆሎ እየበላቸው፣ ድመቶቹ አልጋ ላይ እየወጡ እየዘለሉ ቋንጣ እያወርዱ እየተሻሙ ነው። ይሄ ሙስና ነው። ቋንጣ የህዝብ ንብረት ነው። ወታደር ስልጣን ካገኘ በኋላ ለምን የድሃ ገንዘብ ይዘርፋል ብዬ የተቃወምኩት ለምንድን ነው? ያ ንብረቱ ያ ቋንጧ የህዝብ ንብረት ነው። መጀመሪያ አይጧን አባረው ለምን አልበሉም? ለጮማ ብሎ ድመጣ አይጧን ረሰ። የቤት ጠላት ነው። ሁሉንም ነገር እያበላሸች በጣላን ጊዜ ራሴን ስለማውቀው ነው። አይጥ ቦምብ አፈንድታለች። ያንቺ ለስላሳ ነው ላስ ያን በጥሳ ቤት ሁሉ አቃጥላለች። የቤት እንትና ይህን ሁሉ ይህን የደረስኩበት ነው። ምስክርም አያስፈልግም። ስለዚህ ወጣ ልክ አይደለም። እዛ ላይ ታዲያ አይተህ እንደሆነ ጥቁሩ ድመት ወደ ላይ ዘለለ። ቋንጣ ጋር አልደረሰ። ቋንጣ እኮ ሰማይ ላይ ነው ያለ። ቴክኖሎጂ ነው። ይህንን አፈር አቅልጦ እንደገና ወደ መንኮራኩር ሰጥቶ ሌላ ዓለም ከጨረቃ ወደ ማርስ እየሄደ ነው። ከዛም ሌላ ምርምር ላይ ነው ያለ። አላደረገ። እንደገና ወተት ተደፍቷል። አይታቸው ያ ወተት አይደለም የአባይ ፏፏቴ ብዬ ነው። በዚያን ጊዜ 43 ዓመት ነው የአባይ አየር ኃይል አይተን ብሎ ቆንጆ መስመር ወጥቶለታል። ይህን ብዙ ዓመት ይቀስ ነበረ። ስንት ሺህ ዓመት በዛ እንጠቀም ብትምል ነው ያመዝ። ታዲያ አሁንም ያ ነው ያንን እንጂ አባይ በእውነቱ ግን ይሄ መንግስት ያንን ተግባራዊ አድርጎታል። በአሁኑ ሰዓት ይኸው አሁን እየተጠቀምንበት ነው። ትልቅ ግድብ እየተሰራ ነው። ለኢትዮጵያ ከጠቀመ በኋላ ለሱዳን፣ ለግብፅ የተረፈ ምነቶ ደግሞ ዘንብልናል። ስለዚህ ያ ጥቁሩ ድመት የአፍሪካ መሪ መንግስቱ ኃይለማርያም ስላለ ጡረታ ያስወጡ በዚህኛ መንት ነው። አርቲስት ሻምበል ለማ ጉያ በሶቪየት ህብረት በተደረገላቸው ግብዣና እዛ በቆዩባቸው ጊዜያቶች በአገሪቷ ለጥበቡ የሚሰጠውን ታላቅ ድጋፍ በማየት በሀገራቸውም እንዲህ አይነት የጥበብ ጉዞ እንዲያዩና በሀገራችንም ያለው ሁኔታ መለወጥ እንዳለበት በማሰብ ስለ ስነ ጥበብ ማዕከላቸው ማቋቋም እንዲያጫውቱናል። ይሄንን ከዛ ከመሄዴ በፊት ከዚህ ተነስቼ መጀመሪያ ያረፍኩት ይሄ ግሪክ ሀገር ነው። ግሪኩን አየሁት በኋላ ገረመ ሁሉ ነገር። ገና እንዲህ ስትሄድ መዝጋም ሰልጥኖ ይከፈታል፣ ስት ይዘጋል ይላል። እንዴ ቴክኖሎጂ! ከዛ ነው መጽሐፍ ጀመርኩ። እንደገና በዛ በእንትን በኩልን ራሻ ሄድኩ። ሞስኮ እንደወረደ በሙሉ ሁሉንም ነገር አየሁ። ሙዚየምን አየሁት። ሙዚየም የእንትና የሌኒንን ከመጨረሻ እስከ ላይ ድረስ የሰው ልጅ የሰራ አይመስልም። ከመሬት ጀምሮ እና ስዕሉኑ ላይ ዘንባል ተነሳውና አጎምቼ ስወጣ ተናድጄ ቁጭ አልኩኝ። እያወለ ምንድነ አሁን ለምን መጣውኝ? እኔ እኮ ለሀገር ብዙ ነገር ለመ ቀደም ብዬ በሀያ ዓመት በፊት ቢመጣ ኖሮ እያልኩኝ ግድ የለም አሁን እንግዳውስ ወሬ ያወራሉኝ ይህንን አይቻለሁ ብዬ ግድ የለም በሰላም አልኩና ተመሄድ። ይሄንን እንግዲህ ያንን አይቼ መጥቼ ይሄንን ይሄንን ይሰራል። አርቲስት ሻምበል ለማ ጉያን ልዩ እውቅናና ክብር ካላበሷቸው ስራዎች ውስጥ በ1994 ዓ.ም የአፍሪካ የእርቅና የሰላም አባት ብለው የሰየሙትን የማንዴላን ሐውልት በሙዚየማቸው በማስገንባት የወቅቱ የአፍሪካ አንድነት ድርጅት ዋና ጸሐፊ ዶክተር ሳሊም አህመድ ሳሊም እንዲመርቁት ስላደረጉበት ስራቸው የሚሉን አለም። የማንዴላ ሐውልት ለምንድን ነው እዚህ ያቆሙ? ለምን እዚህ ቆመ? ትልቅ ትርጉም አለ። ሰዎቹ ጠይቁኛል። ማንዴላን ያስተማረችው ኢትዮጵያ ናት። አሁን በዚያን ጊዜ በኃይለ ሥላሴ ጊዜ
ጀነራል ታደሰ ብሩን ያተማረ እሱ መጥቶ አገሪቷ በነጭ ስለተያዘ ሽሚቅ ውጊያ ሁሉ እዚህ ተብሮ ሄዶ ነው። እንዲዛ እንደደረሰ ተይዞ 27 ዓመት ከርቻለ። ከ27 ዓመት በኋላ ደግሞ አብረን እንስራ ብሎ ጥቁሮችም ለነጮችም ፕሬዚዳንት ሆነ። አብረን እንስራ ነው አለ። ምንም ያላንዳች ጦርነት 4 ዓመት ከገዛ በኋላ ደግሞ ያለ ጦርነት ምናምን እኔ ይበቃኛል ብሎ ወጣቶቹ ዲሞክራሲ ይወቁ ብሎ ለነሱ ቢወጣም እያስተማረ በዚህ ሄዱ ትክክል አይደለም እያለ ምክንያቱም ታውቃላችሁ፣ እኛ ጋር ሁለት ወይፈኖች አጠምዶ መስራት አይችልም። ልምድ የላቸው። አንዱ ወደ ቀኝ ተዘለለ፣ ያም ደግሞ ወደዛ ወደ ግራ ሞፈርና ቀንበሩ ሰባብሮ ምን ከበሬ ጋር ነው ምን ለማመድ አንዱ ወይፈን ይሄዳል ይመጣል። ከዛ በኋላ ሌላ ሆነ። ስለዚህ ለወጣቶቹ አይደለም ወጣቶቹን እንደዚህ ነው እሱ አስተማሪ። አሁን እንደ አሜሪካ ነገር ነው የምኖሩት። የሆነ ደቡብ አፍሪካ ምን አደረገ? ይህንን ነው አስተማሪ ማለት ነው ማንዴላ። የአፍሪካ ህብረት 50ኛ ክብረ በዓል ሲከበር በቻይና መንግስት በተገነባው አዲሱ የአፍሪካ ህብረት አዳራሽ ድርጅቱን በጸሐፊነትና በኮሚሽነርነት ያገለገሉ መሪዎችን ፎቶ በቆዳ ላይ በመስራት በአዳራሹ ግድግዳ ላይ እንዲሰቀሉ ያደረጉ ሲሆን ከእነዚህ ውስጥ የ21ኛው ክፍለ ዘመን የአፍሪካ ሞናሊዛ ብሎ የሰየሟትን የኮሚሽነር ዴልና ማዙማን ፎቶ በስጦታ አበርክተውላቸዋል። በመጨረሻም እኚህ ታላቅ የጥበብ ሰው የክብር ዶክተር አርቲስት ሻምበል ለማ ጉያ በሚያስተላልፉት መልእክት ተሰነባበትን። አኮቴት ለእኚህ ታላቅ የጥበብ ሰው የክብር ዶክተር አርቲስት ሻምበል ለማ ጉያ። እኔ ለዚህ ትውልድ የማስተላለፈው ምን መሰለህ? ይህ ትውልድ ያለበት ቦታዎች በጣም ከባድ ነው። ጭንቅላታቸው እንደ ኮምፒውተር የሚያይ ነገር ነው የሚሰሩት ጉዳይ ነው። ዘመናቸው ምን በኢንተርኔት እዛ ወጥቶ ነው። በእኛ ጊዜ አይደለም። በእኛ በጊዜ በጨለ ብርሃን ውስጥ ነው። አሁን የእናንተ የምና እናንተ ናቸው። ጥንት ፈረንጆች ናቸው መሰለ። አሁን ልጆቹ እዚህ ውስጥ ነው አሉ። አሁን ከዚህ በልጥ ለመስራት ጭንቅላታቸው አይተኛም።